ሰላም ጤና ይስጥልኝ ውድና የተከበራችሁ የዜዶ ቴክ ቻናል ቤተሰቦች ሁሉ ሰላም ሁሉ አማን። ዛሬም እንግዲህ በክፍል 3 የገቨርንመንት ኦፍ ካናዳ የሥራ ኦፖርቹኒቲ እና የትምህርት እድልን እንዴት አድርጋችሁ እንደምትመሩ ከዚህ በፊት ሁለት ክፍሎችን ሰርቻለሁ ማለት ነው። ስለዚህ ይሄንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ሰዎች ካላችሁ ከዚህ ቪዲዮ ዲስክሪፕሽን ስር ፓርት 1 እና ፓርት 2 ስለሰራሁኝ በቀጥታ እዛ ላይ ገብታችሁ መመልከት ትችላላችሁ። እንዴት አካውንት ክሬት ማድረግ እንደምንችል፣ እንዴት አንዳንድ ሲቪዎችንና ስለራሳችን ፐርሰናል ፕሮፋይል እንዴት አድርጋችሁ ማስገባት እንደምትችሉ አይተናል ማለት ነው። ጤና ይስጥልኝ ውድ ቤተሰቦቼ፣ ከዚህ በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። አዳዲስ የቴክኖሎጂ መረጃዎች ሁሌም ለእናንተ እንዲደርሳችሁ የሰብስክራይብ ምልክቱን እንዲሁም ደግሞ ደውል ማብራታችሁን አትርሱ ማለት ነው። እንግዲህ በሰሞኑን በስፋት እየተወራ ስላለው የካናዳ የትምህርት እድልና አብዛኛው ጊዜ ደግሞ የስራ እድሎችን ኦፖርቹኒቲ እንዴት አድርጋችሁ ማመልከት እንደምትችሉ ነው ያሳየኋችሁ። ሁለት ቪዲዮዎችን እንግዲህ ቀደም ብዬ ነግሬያችኋለሁ። በዚህ ዙሪያ የሰራኋቸው ክፍሎች አሉ፣ ገብታችሁ እዩት ማለት ነው። ዛሬ ደግሞ በክፍል 3 ማለት ነው ክፍል 2 ላይ ጀምረን የተሆነውን ቪዲዮ በመርዘሙ ምክንያት ጀምረን የተሆነውን እንዴት አድርጋችሁ አፕላይ ማድረግ እንደምትችሉና መቀጠል እንደምትችሉ ነው ማሳያችሁ ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁን ሁኑ። አሁን ቀጥሎ እንደምትመለከቱት እንግዲህ ቀጥታ ወደ ዌብሳይቱ ገብቼ ነው የጠበኳችሁ። www.canada.ca ብላችሁ በምትገቡበት ሰዓት ወደ እንደዚህ አይነት ኢንተርፌስ ያመጣችኋል ማለት ነው። በመቀጠል በፓርት 1 ላይ ክሬት ያደረግነውን ዩዘርኔም እና ፓስወርድ አስገብተን እንጀምራለን ማለት ነው። እንደምትመለከቱት ከላይ ዩዘርኔሜን አስገባው። ከዛ በኋላ ደግሞ በመቀጠል ፓስወርዳችሁን እናንተም በተመሳሳይ ታስገባላችሁ ማለት ነው። ስለዚህ ልክ በዚህ መልኩ ዩዘርኔማችሁንና ፓስወርዳችሁን ካስገባችሁ በኋላ ሳይኒን ትሉታላችሁ አንድ ጊዜ። ልክ ሳይኒን ካደረጋችሁ በኋላ ወደ ዋናው ፕሮፋይላችሁ ያስገባችኋል። እንደምትመለከቱት ዌልካም ቱ ብሎ የዩዘርኔማችሁ ይመጣላችኋል ማለት ነው። በመቀጠል ከስር ያለችዋን ኮንቲኒው የምትለዋል አንድ ጊዜ ክሊክ እናደርጋለን። ሶ ኮንቲኒው የሚለውን ክሊክ ካደረገን በኋላ እንግሊሽ የሚለውን ላንጉጅ እንመርጣለን ማለት ነው። እንግዲህ በክፍል 1 እና በክፍል 2 ላይ ተመልካቾቼ ይህንን እሱን ቪዲዮ ያላያችሁ ሰዎች አሁን የምናወራው ነገር ላትረዱ ስለምትችሉ ፕሊስ ፓርት 1 እና ፓርት 2 የሰራሁትን ገብታችሁ እንድታዩ ጋብዛለሁ ማለት ነው። እሺ ጋይስ፣ ስለዚህ በመቀጠል እዚህ ጋር እንደምትመለከቱት ሜኑ ላይ እንገባለን። ኢሚግሬሽን ላይ ከገባን በኋላ ሳይኒን እንለዋለን ማለት ነው። ሳይኒን ካደረገን በኋላ ወደ ታች ወረድ በምንልበት ሰዓት ድጋሚ እንግዲህ ትንሽ ዌብሳይቱ ላይ ስለቆየሁበትኝ ነው መሰለኝ ድጋሚ ዩዘርኔም እና ፓስወርድ ሊጠይቀኝ ይችላል። ስለዚህ እናንተ እነዚህን ተርም እና ኮንዲሽኖች ከተስማማችሁ በኋላ ወደ ታች ወረድ ትሉና አያክሰፕት ትላላችሁ። እንግዲህ እዚህ ጋር ፈጠን እያልኩኝ ያለሁትኝ እዚህ ጋር ያለውን ነገር አብዛኛውን በስፋት በፓርት 1 እና በፓርት 2 ላይ ስለተጠቀስኩትኝ ነው። ከዛ በኋላ እንግዲህ ሎጊን አድርጋችሁ ከገባችሁ በኋላ ይኸው እዚህ ጋር እንደምትመለከቱት የእናንተ ዩዘርኔም ይመጣል ማለት ነው። በመቀጠል ዋትስ ዩር ፌቨራይት አይ ከለር ይላችኋል። ይሄ ማለት እናንተ ጋር እንደዚህ አይነት ተመሳሳይ ጥያቄ ይመጣል ማለት አይደለም። ፓርት 2 ላይ ትዝ ይላችሁ እንደሆነ የፈለጋችሁትን ጥያቄ አስገብታችሁ ለዛ መልስ መስጠት የምትችሉበት ኦፕሽን ላይ በደንብ ማስታወስ አለባችሁ ብያችሁ ነበረ። ስለዚህ እኔ እዚህ ጋር እንደምትመለከቱት ጥያቄውን መልሱን ስለማስታውሰው ጥያቄ መልሱን አስገባና ኮንቲኒው ለዋለው። እንደምታስታውሱት ፓርት 2 ላይ እንግዲህ አንድ ፋይል ጀምረን ነበረ ማለት ነው። ስለዚህ ኤክስፕረስ ኤንትሪ ምናምን ብለን አንዳንድ ፐርሰናል የሆኑ መረጃዎችን አስገብተን ነበረ ቪዲዮ በመርዘሙ ምክንያት ያቆም ነው። ዛሬ እንግዲህ ከዛ ነው የምንቀጥለው ማለት ነው። ስለዚህ ከዛ ለመቀጠል እንግዲህ ኮንቲኒው ፕሮፋይል የምትላለች አንድ ጊዜ እሷን ክሊክ እናደርጋለን። ኮንቲኒው ፕሮፋይል የሚለውን ክሊክ ካደረግነው በኋላ እንግዲህ ደስ አስደሳችሁ ነገር ይሄ ዌብሳይት ምንድን ነው ከባለፈው ከጀመርንበት ነው የሚያስቀጥለን ማለት ነው። ስለዚህ ልክ እሱን ኮንቲኒው ፕሮፋይል ካልነው በኋላ ቅድም እንደነገርኳችሁ ይህንን ወደ ታች ወረድ በምታደርጉበት ሰዓት ይሄ ፕሮግረስ ላይ ነው ያለው። አብዛኛው ነገር ፕሮግረስ ላይ ነው ያለው፣ ምክንያቱም ጀምረን ያቋረጥ ነው በመሆኑ ምክንያት ፓርት 2 ላይ እንግዲህ በጣም ረዘም እንዳይል ቪዲዮ እዛ ላይ አቁመናል ማለት ነው። ስለዚህ ኢን ፕሮግረስ ማለት ገና በሂደት ላይ ነው እንጂ ኮምፕሊት የሆነ ነገር ስላልሆነ አሁን እዚህ ጋር እንደምታዩት እንደምትመለከቱት እንግዲህ እነዚህን ስድስት ወሳኝ የሆኑ ነገሮች ካልሞላን ምንም ዋጋ የለውም እስካሁን የመጣንበት ሂደት ማለት ነው። ስለዚህ እነዚህን ፐርሰናል ዲቴይል፣ ኮንታንት ዲቴይል፣ ስተዲ ኤንድ ላንጉጅ የሚሉትን እያንዳንዱን ነገር እንዴት አድርጋችሁ መሙላት እንደምትችሉ አሁን ቀጥሎ ላሳያችሁ። እንደምትመለከቱት ከፐርሰናል ዲቴይል ቴዩ ኮንቲኒው ፎርም የምትላለች አንድ ጊዜ እሷን ክሊክ እናረጋታለን።
ኮንቲኒው ፎርም የሚለውን ክሊክ አደረግነው በኋላ እንግዲህ ስለ እዚህ ጋር ስለሚጠይቀን ነገር አብዛኛው ነገር ስለ ራሳችን ነው። እዚህ ጋር እንደምታዩት እንግዲህ ባይ ዲፎልት የእናንተን ስምና የአባታችሁን ስም ያመጣላችኋል። ያ ማለት በፊት የሞላ ነው ስለሆነ ማለት ነው። ከዛ በኋላ ከስር ኔክስት የምትለዋን በተን አንድ ጊዜ ስንጫን ሜል፣ የተለያየ ትውልድ ዓመተ ምሕረት ምናምን ባይ ዲፎልት ራሱ ያመጣላችኋል የእናንተን። ሶ እዚህ ነገር ላይ የምትሞሉት ምንድን ነው ካንትሪ ኦፍ በርዝ ይላችኋል። የተወለዳችሁበትን አገር እዚህ ጋር ትመርጡለታላችሁ። እንደምትመለከቱት እኔ ኢትዮጵያ ብዬ የመረጥኩት ሲቲ ኦር ታውን ይላችኋል። የተወለዳችሁበትን ከተማ ባህር ዳር፣ አዋሳ ኦር ኤቭሪቲንግ ሊሆን ይችላል። ስለዚህ እሱን ታስገቡለትና አንድ ጊዜ ኔክስት የምትሏል ትጫናላችሁ ማለት ነው። ኔክስት የሚለውን ከተጫናችሁ በኋላ እዚህ ጋር እንደምትመለከቱት እንግዲህ የማርሻል ስታተስ ከዚህ በፊት አስገብተን ስለነበረ ባይ ዲፎልት እሱን ነው የሚያመጣው። ከዛ በኋላ ኔክስት የምትለዋን በድጋሚ ክሊክ ታደርጋላችሁ። ከዛ በኋላ ወደዚህ መጠየቅ ያመጣችኋል ማለት ነው። እዚህ ጋር እንደምትመለከቱት ከዚህ በፊት የፓስፖርት ኦር የአይዲ ወይም ደግሞ ፓስፖርት ካላችሁ ወይም ደግሞ የመታወቂያ ያላችሁ የሚለውን ነገር ነው። እዚህ ጋር የስ የሚለውን ትመርጣላችሁ። ከዛ በኋላ ዶክመንት ታይፑ ፓስፖርት ነው ወይስ ናሽናል አይዲ ነው ያላችሁ ይላችኋል። ስለዚህ እኔ ለጊዜው ያለኝ ናሽናል አይዲ ነው። ፓስፖርት እንግዲህ ገና ፕሮሰስ ላይ ስለሆንኩኝ ማለት ነው። ከዛ በኋላ ዶክመንት ነምበር የሚለውን ወይም ደግሞ ፓስፖርት ነምበር እንደማለት ነው። ስለዚህ እናንተ ያላችሁን የፓስፖርት ነምበር በትክክል እዚህ ጋር ታስገባላችሁ ማለት ነው። ሶ የፓስፖርት ነምበራችሁን ስታስገቡ አብዛኛው ከፎቶችሁ በላይ ነው የምታገኙት። ኢፒ ብሎ የሚጀምር የፓስፖርት ቁጥር እዛ ጋር ይመጣላችኋል ማለት ነው። እኔ ደግሞ እዚህ ጋር የመታወቂያ ቁጥር አስገባለሁ ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት አሁን ይህንን ቁጥር በማስገባበት ሰዓት እናንተም ደግሞ የፖስታ ሳጥን ቁጥር ከሆነ ያስገባችሁት ከላይ ኢፒ ብሎ የሚጀምረውን የፖስታ ሳጥን ቁጥር ታስገባላችሁ ማለት ነው። ወይም ደግሞ ዲጂታል መታወቂያም ካላችሁ እዛ ላይ የመታወቂያ ቁጥር የሚለውን ታስገባላችሁ። ከዛ በኋላ ካንትሪ ኦር ቴሪቶሪ ኦፍ ኢሹ ይላችኋል። ያ መታወቂያ ወይም ፓስፖርት የት ሀገር ነው የተሰጣችሁ የሚለውን ታስገባላችሁ ማለት ነው። ስለዚህ እንደኔ ሁኔታ ኢትዮጵያ ውስጥ ስለሆነ ያንን ያገኘሁትኝ ኢትዮጵያ ብዬ መርጣለሁ። ከዛ በኋላ ኢሹ ዴት እና ኤክስፓየር ዴት ይላቸዋል። እዚህ ጋር እንደምትመለከቱት ያ መታወቂያ ወይም ፓስፖርት መቼ ነው የተሰጣችሁ የሚለውን ነገር እዚህ ጋር ታስገባላችሁ ማለት ነው። ለምሳሌ እኔ አሁን የተሰጠበት ቀን የተሰጠበት ዓመተ ምሕረት እዚህ ጋር እንደማየው እንግዲህ በፈረንጆች ነው እዚህ ጋር የምትሞሉት። ስለዚህ እዚህ ጋር እንደምትመለከቱት እኔ ጋር አሁን የተሰጠኝ 2022 ነው። አይ ሚን 2022 ሳይሆን 2021 ነው ኦልሞስት። ስለዚህ እዚህ ጋር ደግሞ መንዙን ትመርጡለታላችሁ። መንዙ ደግሞ የተሰጠኝ ሴፕቴምበር ላይ ነው። እዚህ ጋር በትክክል መረጃውን ማስገባት ይኖርባችኋል። ከዛ በኋላ ሴሌክት ዴይ ይላችኋል ማለት ነው። ቀኑን ደግሞ እዚህ ጋር ትመርጡለታላችሁ ማለት ነው። ስለዚህ እኔ እዚህ ጋር ነው የተሰጠኝ ማለት ነው። ከዛ በመቀጠል ኤክስፓየር ዴት ይላችኋል። ኤክስፓየር ዴቱ ደግሞ የሚያበቃበት ቀን፣ ያ መታወቂያ የሚያበቃበት ቀን መቼ ነው የሚለው ነው። ስለዚህ እኔ ኦልሞስት 5 ሲጨመር 2026 ላይ ኦልሞስት የኔ መታወቂያ ኤክስፓየርድ ያደርጋል ማለት ነው። ስለዚህ ሁላችንም ጋር ሊለያይ ስለሚችል በትክክል ይህንን መረጃ መሙላት ይኖርባቸዋል። ከዛ በኋላ ወሩ ተመሳሳይ ነው፣ ሴፕቴምበር ላይ ነው እዚያ ጋር የሚያበቃው ማለት ነው። በተመሳሳይ ቀን ነው የሚያበቃው። ስለዚህ እናንተም ይህንን በትክክል ከሞላችሁ በኋላ ሴቭ ኤንድ አድ የሚለውን አንድ ጊዜ ክሊክ ታደርጋላችሁ ማለት ነው። ሴቭ ኤንድ አድ የሚለውን ክሊክ ካደረጋችሁ በኋላ እዚህ ጋር እንደምትመለከቱት በትክክል ይሄ መረጃ ከዚህም በፊት አስገብቼ ስለነበረ ድጋሚ ነው ያመጣው ማለት ነው። ስለዚህ እዚህ ጋር እናንተም ጋር ደብል ካደረገባችሁ አንዱን ዴሊት ማድረግ ትችላላችሁ፣ ምንም ችግር የለውም። ከዛ በኋላ ከስር ወረድ ትሉና ኔክስት የምትላለች ማለት ነው። ኔክስት የምትሏን ክሊክ ታደርጓታላችሁ። በጣም አሪፍ። በመቀጠል እዚህ ጋር እንደምትመለከቱት ሀዝ ይልና ስማችሁን አስገብቶ ኢሚግሬሽን ኦር ሪፊውጅ ኤንድ ሲቲዝንሺፕ ኦፍ ካናዳ ይላቸዋል ማለት ነው። ከዚህ በፊት ካናዳ ውስጥ ሆናችሁ የኢሚግሬሽን ወይም የኢሚግሬሽን ወይም ደግሞ የሪፊውጅ ሲቲዝንሺፕ ካናዳ ቢፎር አላችሁ ወይም ነው ኖ የሚለውን ነገር ኖ የሚለውን ትሞሉለታላችሁ ማለት ነው። ካንትሪስ ኦፍ ሲቲዝንሺፕ ይላቸዋል። እዚህ ጋር ባይ ዲፎልት ኢትዮጵያ ነው። ኢትዮጵያን ትሞሉለታላችሁ ማለት ነው። ጀስት እኔ ከዚህ በፊት አስገብቸው ስለነበረ ነው ፈጠን እያደረኩ ያለሁት። ስለዚህ እንደናንተ ሁኔታ የሚለያይ ከሆነ ኔክስት ብላችሁ እዚህ ጋር ታልፋላችሁ ማለት ነው። በመቀጠል እዚህ ጋር ሃው ማኒ ፋሚሊስ ሜምበርስ ዳዝ ሪዩን ተስፎ ሃፍ ምናምን ይላችኋል ማለት ነው። በእናንተ ልጆች ካሏችሁ ወይም ደግሞ ቤተሰቦች ካሏችሁ እዚህ ጋር እንደምትመለከቱት ምን ያህል ቤተሰብ እንዳላችሁ ማስቀመጥ ትችላላችሁ። ከሰባት በላይ ከሆነ ግሬተር ዛን ሰባት የሚለውን እዚህ ጋር ትመርጡና ታልፋላችሁ ማለት ነው። ከዛ በኋላ በእናንተ
how much money candidate dollars in banta ወይም ደግሞ እዚህ ጋር በተሞላው ሰው ስር የገቢያችሁ ወይም የፋሚሊ የገቢ መጠን ምን ያህል ነው የሚለውን ነገር እዚህ ጋር ማስቀመጥ ትችላላችሁ። ስለዚህ ይሄንን ታስቀምጡና next የሚለውን አንድ ጊዜ ክሊክ ታደርጋላችሁ ማለት ነው። በጣም አሪፍ። እዚህ ጋር እንደምትመለከቱት ደግሞ have relative who citizen permanent residence of Canada ምናምን ይላችኋል ማለት ነው። ከዚህ በፊት እዛ ሀገር ሆኖ የካናዳ ፍቃድ ያለው ሰው ታቃላችሁ አይነት ነገር ነው ይሄ ጥያቄው ማለት ነው። ስለዚህ እናንተ በተረዳችሁት መንገድ እናንተ የምታውቁ ሰው ካለ በዛ መልኩ ይህንን መረጃ ታስገቡለትና የስስ ካላችሁት አንዳንድ መረጃዎችን ይጠይቃችኋል። ከዛ በመቀጠል save and exit ብላችሁ ከዚህ ተወጣላችሁ ማለት ነው። ሴቭ ኤንድ ኤግዚት ካደረጋችሁት በኋላ ጋይስ ወደታች ወረድ በመትሉበት ሰዓት ቀድም እንግዲህ በመግቢያ ላይ ያሳየዋችሁ ኢን ፕሮግረስ የሚል ነበር። አሁን ግን ምን ሆኗል ማለት ነው? ኮምፕሊትድ ሆኗል ማለት ነው። በመቀጠል የሚቀጥለውንም ጥያቄ በተመሳሳይ እንሞላለን። ኮንታክት ዲቴል ነው። ከሱ ትይዩ ኮንቲኒው ፎርም እንትራለች። አንድ ጊዜ እሷን ክሊክ ታደርጓታላችሁ። ኮንቲኒው ፎርም የሚለውን ክሊክ ካደረጋችሁ በኋላ ደግሞ ልክ እንደ መጀመሪያ ሁሉ በተመሳሳይ እንደ አይነት ጥያቄዎች ይመጡላችኋል ማለት ነው። ላንጉጅ ኤንድ ኮረስፖንደንስ ይላችኋል። ስለዚህ እናንተ የምትረዱትን ከሁለት አንዱ ቋንቋ ትመርጡና እዚህ ጋር እንደምትመለከቱት ከስር ኔክስት ትሉታላችሁ። ኔክስት ካላችሁት በኋላ እዚህ ጋር ኢሜል አድራሻ ታስገባላችሁ። በጣም ወሳኝ የሆነው ቦታ ይሄ ነው። ከዚህ በኋላ እነዚህን ፎርሞች ሞልታችሁ ከጨረሳችሁ በኋላ የትኛውም አይነት የትምህርትም ይሁን የስራ እድል ሲመጣላችሁ በዚህ ኢሜል ስለሆነ ኮንታክት የሚያደርጓችሁ ማንኛውንም መረጃ የሚልኩላችሁ እዚህ ጋር በትክክል አሁን ላይ የምትጠቀሙበትን ኢሜል አድራሻችሁን ትመርጡና ታስገባላችሁ። እንደምትመለከቱት ይህንን አስገባሁኝ። በመቀጠል ወደታች ወረድ ስትሉ ሴቭ ኤንድ ኤግዚት ምትላለች። አንድ ጊዜ እሷን ክሊክ ታደርጓታላችሁ። ልክ ሴቭ ኤንድ ኤግዚት ካደረጋችሁ በኋላ ተመልሶ ወዴት ያስገባችኋል? እንደምትመለከቱት ማለት ነው። ኮንታክት ዲቴል የሚለውን ኢንፎርሜሽን ሙሉ ለሙሉ ስናስገባ ኮምፕሊትድ ብሎናል ማለት ነው። በመቀጠል እዚህ ጋር እንደምትመለከቱት ደግሞ አሁን ወደ ሶስተኛው ጥያቄ ገብተናል። ስተዲ ኤንድ ላንጉጅ ማለት ያጠናችሁትና የቋንቋ ሁኔታ እዚህ ጋር ፎርም የምትሞሉበት አለ። ከሱ ትይዩ ኮንቲኒው ፎርም የምትላለች። አንድ ጊዜ እሷን ትጫናታላችሁ። ኮንቲኒው ፎርም የሚለውን ከተጫናችሁት በኋላ እንግዲህ በተመሳሳይ እዚህም ጋር መጠይቅ ያመጣላችኋል ማለት ነው። እዚህ ጋር እንደምትመለከቱት ሀይ ስኩል ኤዱኬሽናል ዲግሪ ምናምን ይላችኋል ማለት ነው። ያው የተማራችሁት ከሀይ ስኩል ጀምሮ እስከ ኮሌጅ ኦር ደግሞ የተማራችሁት ነገር ካለ እዚህ ጋር የስ ትሉታላችሁ። እናንተ ምንም አይነት የትምህርት ዝግጅት ከሌላችሁ እዚህ ጋር ኖ ብላችሁ ማለፍ ትችላላችሁ። የተማራችሁት ነገር ካለ ግን የስ ብላችሁ ታልፉትና እንግዲህ እዚህ ጋር አብዛኛውን እኔ የምሞላው ሁሉ የግድ የእናንተ ሁኔታ ነው ማለት ስላልሆነ እንደናንተ ሁኔታ እያነበባችሁ መምላት ይገባችኋል ማለት ነው። ፊልድ ኦፍ ስተዲ ይላችኋል። ከዚህ በፊት ያጠናችሁት ትምህርት ካለ ከዚህ ዝርዝር ውስጥ ካለ አለ ነው። አለበለዛ ግን ምን ማድረግ ትችላላችሁ? አዘር ብላችሁ መምላት ትችላላችሁ። እዚህ ውስጥ እናንተ የተማራችሁት ፊልድ ከሌለ ማለት ነው። ስለዚህ እኔ ግን በእኔ ሁኔታ ስላለ እዚህ ጋር እመርጥለታለሁ። ሲንስ ዋት ይርስ ይላችኋል ማለት ነው። በስንት ዓመተ ምህረት እንደጀመራችሁ ያንን ትምህርት እዚህ ጋር ታስቀምጡለታላችሁ ማለት ነው ጋይስ። ስለዚህ እዚህ ጋር እኔ አሁን እንደኔ ሁኔታ ማለት ነው ያንን ክላስ ኦልሬዲ የጀመርኩትኝ 2014 ዓመተ ምህረት ነው። የጨረስኩትኝ ደግሞ 2019 ነው። ወይም ደግሞ እዚህ ጋር ዓመተ ምህረቱን ታስገቡታላችሁ ማለት ነው። ስለዚህ ወሩን እዚህ ጋር ትጠቅሱለትና ከዛ በመቀጠል ሲስ ማይ ከረንት ስተዲ ይላቸዋል ማለት ነው። እዚህ ጋር ደግሞ ዚስ ኢዝ ማይ ከረንት ስተዲ ይላቸዋል ማለት ነው። ስለዚህ ያጠናችሁበትን ጊዜ ነው መጥቀስ የሚያስችላችሁ። ከዛ በኋላ ኮምፕሊት ፉል አካዳሚክ ይር ስላችኋል፣ ያ ማለት የጨረሳችሁበትን አመተ ምህረት ደግሞ እዚህ ጋር ታስቀምጣላችሁ። እንደናንተ ሁኔታ 2020-2022 ሊሆን ይችላል። ስለዚህ ይህንን መቀየር ይኖርባቸዋል። ፉል ታይም ነው ወይስ ፐር ታይም ነው ያንን ትምህርት የወሰዳችሁት ይላችኋል። ስለዚህ እዚህ ጋር እንደኔ ሁኔታ ፉል ታይም ስለሆነ ፉል ታይም የሚለውን እመርጥለታለሁ። ስታንዲንግ አት ኤንድ ኦፍ ዘ ስተዲ ኦፍ ዘ ፔሪድ ይላቸዋል ማለት ነው። ያ ምንድን ነው? በእንን ትምህርት በመማራችሁ ምክንያት አዋርድ የተደረጋችሁት ሰርተፍኬት ነው፣ ዲፕሎማ ነው፣ ድግሪ ነው ወይስ ከዛ በላይ የሚለውን ነገር እዚህ ጋር ትመርጡለታላችሁ። ምንም ካላገኛችሁ ወይም ደግሞ ገና በትምህርት ሂደት ላይ ከሆናችሁ ኖ የሚለውን ትመርጡለታቸው ወይም ደግሞ እዚህ ጋር እንደምትመለከቱት ኢን ጉድ ስታንዲንግ በቶፍ ሰርተፍኬት ዲፕሎማ ኦር ዲግሪ የሚለውን እዚህ ጋር ትመርጣላችሁ። ካንትሪ ኦፍ ስተዲ ይላቸዋል። ያንን ትምህርት ያጠናችሁት ወይም የተማራችሁት የት ነው የሚለውን ሀገር ትመርጡለታላችሁ እንደምትመለከቱት። ከዛ በኋላ ሲቲ ኦፍ ታውን ይላቸዋል። የተማራችሁበትን ከተማ እዚህ ጋር ታስቀምጡለታላችሁ ማለት ነው። ኔም ኦፍ ስኩል ኦር ኢንስቲትዩሽን ማለት እዚህ ጋር በትክክል የትምህርት ቤቱን የተማራችሁበትን ዩኒቨርሲቲ ወይም ደግሞ ኮሌጅ እዚህ ጋር በትክክል ታስገባላችሁ ማለት ነው። እዚህ ጋር ሌቭል ኦፍ ኤዱኬሽን
ኤጁኬሽን ማለት እዚህ ጋር ደግሞ ያገኛችሁትን የትምህርት ደረጃ ወይም ደግሞ የተማራችሁትን ፊልድ እዚህ ጋር ተመርጡለታላችሁ ማለት ነው። ከሌላም ደግሞ አዘር ብላችሁ ማለፍ ትችላላችሁ። ሌላው ደግሞ እዚህ ጋር እንደምትመለከቱት ካናዳ ውስጥ ሆናችሁ ከዚህ በፊት ያገኛችሁ ሰርተፊኬት ኦር ዲፕሎማ አለ ወይ ነው የጥያቄው ሐሳብ። ስለዚህ እዚህ ጋር እንደምትመለከቱት ይሄንን ክሊክ ታደርጉና እንደኔ ሁኔታ ስለሌለ ኖ ነው የምለው ማለት ነው። ኖ ካልኩትኝ በኋላ በድጋሚም እዚህ ጋር ሌላ ጥያቄ ይጠይቃል ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት had an educational certificate within the past 5 years ምናምን ይላችኋል። እንደኔ ሁኔታ ኖ ልለው ስለማልችል እናንተ ጋር ግን ካለ ይሄን መረጃ yes ብላችሁት ምን ማድረግ ትችላላችሁ ማለት ነው። just ማለፍ ትችላላችሁ። በመቀጠል እዚህ ጋር እንደምትመለከቱት እነዚህን ከላይ ያስገቡት መረጃዎች እርግጠኛ ከሆናችሁ በኋላ save and add የሚለውን አንድ ጊዜ ክሊክ ታደርጋላችሁ ማለት ነው። በመቀጠል እዚህ ጋር save and add ካላችሁት በኋላ next የምትል በተን አለች፣ እሷን ክሊክ ታደርጋላችሁ። ልክ እሱን ክሊክ ካደረጋችሁ በኋላ ደግሞ ቀጥሎ እዚው የትምህርት ሁኔታ በጣም ሰፊ መጠይቅ ስለሆነ ወደ ሌላው መጠይቅ ደግሞ ያመጣቸዋል ማለት ነው። ስለዚህ እዚህ ጋር official language ወይም ደግሞ በትክክል እናንተ አሁን የምትረዱትን ቋንቋ እዚህ ጋር እንድትመርጡ ያመጣላችኋል። ሁለቱንም ፍሬንችንም እንግሊሽንም የምትረዱ ከሆነ ቦዝ የሚለውን ትመርጣላችሁ። አዘርዋይስ በትክክል የምትሰሙትንም የምትናገሩትንም ቋንቋ መምረጥ ትችላላችሁ። እኔ ሞር ኦፍ እንግሊዘኛ ይሻለኛል ብዬ መረጥኩኝ። ከዛ በኋላ እዚህ ጋር የዚህ ጥያቄ ሐሳብ ደግሞ አይታችሁት ከሆነ ከዚህ በፊት የእንግሊሽ ወይም ደግሞ የፍሬንች ቋንቋ በካናዳ ውስጥ ቴስት አድርጋችሁ ወይም ደግሞ ኢንተርናሽናሊ በሁለቱ ቋንቋዎች ዙሪያ ፈተና ወስዳችሁ ታውቃላችሁ ወይ ነው የሚላችሁ። እንደኔ ሁኔታ ስላልወሰድኩኝ ኖ ልዋለሁ ሁለቱንም እዚህ ጋር እንደምትመለከቱት ማለት ነው። እናንተ ግን ወስዳችሁ ከሆነ የስ የሚለውን አማራጭ መጠቀም ትችላላችሁ። በመቀጠል እዚህ ጋር እንደምትመለከቱት ሴቭ ኤንድ ኤግዚት ብዬ እወጣለሁ ማለት ነው። ሶ በመቀጠል እንግዲህ በዚህ መልኩ ይህንን ነገር ከጨረስኩኝ በኋላ በቀጥሎ አፕሊኬሽን ዲቴይልስ ምትላለች እዚህ ጋር አይታችኋት ከሆነ አፕሊኬሽን ዲቴይልስ ላይ ደግሞ ከሱ ትይዩ ስታርት ፎርም ምትላለች። አንድ ጊዜ እሷን ክሊክ እናደርጋለን። ስታርት ፎርም የሚለውን ክሊክ ካደረገን በኋላ ደግሞ እዚህ ጋር ደግሞ የሚጠይቀን ነገር ምንድን ነው ማለት ነው። እንደምትመለከቱት ማለት ነው ወደ ታች ወረድ በምንልበት ሰዓት which province of territories will design test for considering ይላላችኋል ማለት ነው። ይሄ ምንድነው እንግዲህ በፓርቷ ላይ እንደምታስታውሱት ማለት ነው እድሉ ቀንቷችሁ ወደዛ ሀገር ከሄዳችሁ የትኛውን ከተማ ነው ምርጫችሁ የሚለውን ነገር እዚህ ጋር መምረጥ ትችላላችሁ ማለት ነው። ስለዚህ እኔ የመጀመሪያውን መርጥለታለሁ። እናንተ ግን እንደ እናንተ ሁኔታ የፈለጋችሁትን ከተማ መምረጥ ትችላላችሁ። በመቀጠል እዚህ ጋር ኔክስት ትሉታላችሁ ማለት ነው። ኔክስት የሚለውን ምርጫ ከመረጣችሁ በኋላ እዚህ ጋር እንደምትመለከቱት ማለት ነው በተለያየ መልኩ እዚህ ጋር ያስመርጣችኋል። received nomination certificate from the provenance of territory ምናምን ይላችኋል ማለት ነው። ስለዚህ እዚህ ጋር ምንድን ነው የሚጠይቃችሁ ማለት ነው የእናንተ የእማኝ የሚባል ነገር ካላችሁ እዚህ ጋር ማስቀመጥ ትችላላችሁ። እንደኔ ሁኔታ ይሄ ስለሌለ ምን አረጋለሁ ማለት ነው ሴቭ ኤንድ ኤግዚት ብዬ እወጣለሁ ማለት ነው። እንደምትመለከቱት አሁን ወደ ታች ወረድ በምንልበት ሰዓት ማለት ነው ይሄንን ኮምፕሊትድ ብሎኛል ማለት ነው። አፕሊኬሽን ዲቴይልስ የሚለውን ኮምፕሊት ብሎኛል ማለት ነው። በመቀጠል አሁን ቀጥታ ወደ ሪፕሬዘንታቲቭ ነው የምንሄደው። ሪፕሬዘንታቲቭ ላይ ደርሰናል። ከዛ ስታርት ፎርም የምትለዋን አንድ ጊዜ ክሊክ እናረጋታለን። ስታርት ፎርም የሚለውን ክሊክ ካደረገን በኋላ በተመሳሳይ ልክ እንደ ሌሎቹ ሁሉ ይሄ መጠይቅ ይመጣልናል ማለት ነው። ስታርት ሪፕሬዘንታቲቭ የሚለው ደግሞ ከዛ ሀገር ሆነ ተወካይ ወይም ደግሞ የተለያዩ እንትኖች ካሉን ይህንን በመሰረቱ እንደናንተ ሁኔታ ሀሳቡን ሊለይ ስለሚችል ሙሉ ለሙሉ አንብባችሁ ብትሞሉት በጣም የተሻለ ነገር ነው። ስለዚህ እዚህ ጋር ስታርት ሪፕሬዘንታቲቭ የሚለውን ነገር እንደኔ ሁኔታ ኖ ልዋለሁ። እንግዲህ በጣም ፈጠን የምልባችሁ ተመልካቾቼ በጣም ይቅርታ፣ ቪዲዮ ረዝሞ እንዳያሰለች በሚል ነው። ስለዚህ ሴቭ ኤንድ ኤግዚት ብዬ ከሱም መውጣለሁ። እንደምትመለከቱት ማለት ነው ኮምፕሊትድ ብሎኛል ማለት ነው። በመቀጠል ወርክ ሂስትሪ የሚላለ ማለት ነው። እዚህ ጋር ደግሞ የስራ ሁኔታችሁ የስራ ልምዳችሁን የምታካትቱበት መረጃ ነው። ስታርት ፎርም የምትለዋን አንድ ጊዜ ክሊክ ታደርጋላችሁ። በመቀጠል እንደምትመለከቱት ማለት ነው ወደዚህ ፎርም ያስገባችኋል ማለት ነው። እዚህ ጋር እንደምትመለከቱት ወርክ ፎርም ላይ ከዚህ በፊት የስራ አይነት ወይም ደግሞ ከዛ በፊት የስራ አይነት ሰርታችሁ የምታውቁ አይነት ምን ነገር ከሆነ እዚህ ጋር እንደናንተ ሁኔታ ወይም እንደተማራችሁት ፊልድ ማለት ነው ያጠናችሁት ነገር ካለ እዚህ ጋር እንደምትመለከቱት ሂዩማን ሪሶርስ የተለያዩ ነገሮችን እዚህ ጋር ያመጣል እንደምትመለከቱት ማለት ነው። ስለዚህ እንደኔ ሁኔታ እዚህ ውስጥ አንድ ነገር ካለ መምረጥ ትችላላችሁ ማለት ነው። እናንተ የሰራችሁበት ተቋም የተለያዩ ታዋቂ የሚባሉ ተቋማቶች ላይ የሰራችሁት ነገር ካለ ይህንን መምረጥ ትችላላችሁ ማለት ነው። ስለዚህ ግን ኖም ካላችሁ ወይም ደግሞ ከሌለም ደግሞ
አንዱ መርጣችሁ ጀስት ማለፍ ትችላላችሁ ማለት ነው። ስለዚህ ለምሳሌ እኔ ያው ለምሳሌ ዲፕ ኦኬ ለምሳሌ እኔ እዚህ ጋር ይሄንን በመርጠለት ማለት ነው። በመቀጠል ደግሞ ወደ ታች ወረድ ብላችሁ እናንተ አንዳንድ መጠየቆችን መምላት ትችላላችሁ። ለምሳሌ ያንን ነገር ከመረጣችሁ በኋላ ከላይ ምን ማድረግ ትችላላችሁ? ከላይ ያለውን የስኩል ኦፍ የጨረሳችሁበትን አመተ ምህረት ወይም ደግሞ ከላይ እዚህ ጋር ያስቀመጣችሁትን ቅድም የጠቀሳችሁትን መረጃ እዚህ ጋር ማካተት ትችላላችሁ ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ወሩንም እዚህ ጋር ታካቱና አንድ ጊዜ ኔክስት ትሉታላችሁ ማለት ነው። ስለዚህ ከዛ በኋላ ደግሞ ዳት ዩ ሃቭ ሰርቲፊኬት ኦፍ ኮሌሽን ፍሮም ካናዳ ፕሮቪደንስ ይላችኋል። ስለዚህ እንደኔ ሁኔታ ይሄ ስለሌለ ኖ እለዋለሁ። ከዛ በኋላ ኔክስት ትሉታላችሁ። እዚህ ጋር በነገራችን ላይ እንደናንተ ሁኔታ እያነበባችሁ ነገሮችን መረጃዎችን ብትሞሉ በጣም የተሻለ ነው። በጣም ብዙ መጠይቆችን ነው እዚህ ጋር የሚያመጣላችሁ። ከዛ በኋላ እዚህ ጋር እኔ የስ ብዬ እሞላዋለሁ። ከዛ በኋላ ሌሎች መጠይቆችንም እዚህ ጋር ያመጣላችኋል። ዚስ ጆብ ኦፈር ወርክ ዚዛት ይላችኋል ማለት ነው። የካናዳ ሰርቲፊኬት አላችሁ ወይ ምናምን ነው የሚለው ከዚህ ስራ ጋር ተያይዞ ዚስ ጆብ ኦፈር ወርክ አትዚስ ይላችኋል። ስለዚህ እና እንደናንተ ሁኔታ ሊኖራችሁም ላይኖራችሁም ይችላል። ስለዚህ እናንተ 5 ዲጂት ኦፍ ኖክ ይላችኋል። ስለዚህ ከዚህ ጋር ተያይዞ ቅድም የመረጣችሁት ፊልድ እዚህ ጋር ድጋሜ እንድትመርጡ ያመጣላችኋል ማለት ነው። እዚህ ጋር በጣም ዲቴል ነገር ትምህርት እድሎች ቅድም በሞላችሁት ኢሜይል አድራሻችሁ አማካኝነት ይመጣላችኋል ማለት ነው። ስለዚህ ከዚህ በኋላ ምንም የሚያስጨንቅ ነገር የለም። እነዚህን መጠይቆች እየሞላችሁ እንደናንተ ሁኔታ እያነበባችሁ ሴቭ ኤንድ ኔክስት፣ ሴቭ ኤንድ ኔክስት። ከዛ በኋላ ቅድም እንደተመለከታችሁት እንግዲህ ኮምፕሊት ብሎ እስኪጨርስ ድረስ ልክ እንደዚህ ራይት አድርጎ እስኪጨርስ ብላችሁ ድረስ ሁሉንም መረጃ እንደናንተ ሁኔታ ሙሉት። እንግዲህ ጋይስ በቀጣይ ደግሞ ማለት ነው በኢሜይል የተለያዩ መልእክቶች ልክ እኔም እንደናንተ እየሞላው ስለሆነ አንዳንድ መልእክቶች በሚመጡበት ሰዓት እናንተን የማስታወስ ስራና እንዴት አድርጋችሁ በትክክል እስከ መጨረሻው ድረስ አብራችሁ እንደምትሄዱ አሳያችኋለሁ። ይመቻችሁ። ይሄ ቪዲዮ ለብዙ ሰዎች እንዲዳረስ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ባይ ባይ።